አሁን ወደ ስፖርቱ ዜና እንሸጋግራለን። በኢትዮጵያ ብሔራዊ ቡድን ዜና እጀምራለሁ። በአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ከ30 ዓመታት በኋላ ተሳታፊ ሊሆን እንደሚችል የቀድሞ የኢትዮጵያ ብሔራዊ ቡድን አምበል ንጉሴ ገብሬ ተናገረ። የአሁኑ የኢትዮጵያና የሱዳን ፍጥጫ የ1982ቱን አፍሪካ ዋንጫ ማጣሪያ የኢትዮጵያና የጊኒን ጨዋታ ያስታውሳል ብሏል። ነዋ ይመር ተጨማሪ ዘገባ አለው። ልክ የኛ አይነት ጊዜ ነው ይመስለኝ። በቃ ልክ እንደዚህ ነበረ የነበረው ስሜት። ታሪክን የመቀየር ኃላፊነት ኢትዮጵያ ብሔራዊ ቡድን ከሶስት አስርት ዓመታት በኋላ ወደ ጀመሪያ አፍሪካ ዋንጫ ለመመለስ የደርሶ መልስ ጨዋታ ብቻ ይቀረዋል። ታሪክን ያነሳል። በ1982 በሊቢያ አፍሪካ ዋንጫ በውድድሩ መድረክ የተሳተፈው የመጨረሻ ኢትዮጵያ ብሔራዊ ቡድን አምበል ንጉሴ ገብሬ የዛን ጊዜው ጨዋታ ከጊኒ ጋር ነበር። በኢትዮጵያ ዘመን አቆጣጠር 1974 ጳጉሜ ወር ላይ የመጀመሪያው ጨዋታ ኮናክሪ ላይ 2-2 ተጠናቋል። በሰኔ ወር ወሳኙ የ13ኛ ወር ጨዋታ በአዲስ አበባ ስታዲየም መሐመድ ኡስማን ሚግ ወሳኙን ግብ ለኢትዮጵያ አስቆጠረ። እንደዛ ገብቶ ክሮስ አደረገው። እዛ ላይ ነው እኔ ከሚግ ፊት አለሁኝ፣ ሚግ ከላይ ኋላ አለ። በቃ ቅድም እንደነገርኩ እኔ በመታው ይጨረፋል፣ አላገኘው። ስለዚህ ሚግ ከኔ የተሻለ እንትን ላይ ነው ያለው። በጥሩ ሁኔታ ነው እንትን አድርጎ ያገባት ሄድኝ። ተመሳሳይ ነላል ሁለገቡ ተጫዋች ንጉሴ ገብሬ አጥቂ ነበር። ከ30 ዓመታት በፊት ልክ በዚህ በያዝነው ሳምንት በተካሄደው ጨዋታ ግን ወደ ተከላካይነት ተመልሷል። ከዚህ ጨዋታ በፊት ውጭ ሀገር በተካሄደው ጨዋታ 7 የሚደርሱ የኢትዮጵያ ተጫዋቾች በመጥፋታቸው የኛ አይነት ጊዜ ነው ይመስለኝ። በቃ ልክ እንደዚህ ነበረ የነበረው ስሜት። እንደዚህ አይነት ሁኔታዎች ነበሩ። ትልቁ ነገር ግምት መስጠት የለብን በምንም አይነት። ጊኒ ሆነ ማንም የፈለገው እንትን ይምጣ ተጋጣሚ ነው ካለ እኔ ማድረግ የምችለውን ነገር ማድረግ ነው ያለብኝ። ደግሞ አደርጋለሁ ብዬ ነው መግባት ያለብኝ። አላደርግም ይሄ እንደዚህ ነው የሚባለውን ነገር ከእንትኔ ውስጥ ማውጣት አለብኝ። ያንን ነው ማድረግ ያለባቸው። በቃ አንድ ነገር እናደርጋለን። አሁን ስሜታቸው እንደዛ ነው። በቀደምም እንትን ሰምቻለሁ በሬዲዮ